ጓደኞቼ ይሄንን እየጠበሳችሁ በየቀኑ ብትበሉ ምንም ለውፍረት አትጋለጡ ማለት ነው። ለወይራ ዘይት ነው የሚጠበሰው። እንደዚህ ትንሽ ጨው አረጋለሁ። ሰላም ጤና ያስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ ብዙዎቻችን እኛ የመዳም ቅመሞች ላለመወፈር ጥረት ማድረግ አለብን። ብዙ ጊዜ እናገራለሁ፣ የሚያወፍረን ምግብ ባንበላ የሚጠቅሙን ነገሮች እንደ ፕሮቲን፣ ቫይታሚኖች፣ ነገሮችን ያሉ የመሳሰሉትን ምግቦች ቫይታሚንና ፕሮቲን ሊሰጡን የሚችሉ ሊያጠነክሩን፣ ሰውነታችን እንዲያወፍሩ ለውፍረት የማያጋልጡን በተለይም ልክ እንደ እኔ ትንሽ ከአርባ በላይ የሆናችሁ ሴቶች ራሳችሁን ብትጠብቁ እላለሁ። ከውፍረት ራሳችሁን ብትጠብቁ እንደዚህ አትክልት ነገር እንደዚህ እንደኔ ጠበስ ጠበስ አድርጋችሁ አብዛኛውን ጊዜ እንደዚህ ብትመገቡ ላለው ጤናማ ለመሆን ጠንካራ ለመሆን ለብዙ ነገር ይጠቅመናል። በስራችን ላይ ደካማ አንሆንም፣ ትንፋሽ አያጥረንም። በተለያየ ጊዜ የተለያየ አይነት ምግብ ብንበላ፣ ጣፋጭ ነገሮችን ብናስቀር ብንቀንስ፣ እንደዚህ አይነት ምግቦችን ብንበላ ጥሩ ነው ብንመገብ እላለሁ። ሁልጊዜም እኔ ለመዳም ቅመሞች የተለያየ ነገሮችን እናገራለሁ። ራሳችሁ ጠብቁ፣ እንዳትወፍሩ። ከውፍረት ጋር ተከታትሎ ብዙ አይነት በሽታዎች ይመጣሉ፣ እንደ ስኳር፣ ደም ግፊት፣ ኮሌስትሮል፣ የተለያዩ በሽታዎች ይመጣሉ። ስለዚህ ሁላችሁም የመዳም ቅመሞች በአረብ ሀገር የምትሰሩ በይበልጥ ደግሞ እንደኔ እድሜያችሁ ገፋ ያለ ከአርባ ዓመት የሆነ ብዙ ጊዜ በስራ እንደኔ በስራ በሰው ሀገር ያሳለፋችሁ እራሳችሁን ከጠበቃችሁ ምንም አትሆኑም። ሁሌ ኤነርጂያችሁ ጥሩ ነው የሚሆነው፣ አይምሯችሁ ጥሩ ነው የሚያስበው። መወፈር እንደሌለባችሁ ነው የምነግራችሁ። ከውፍረት ጋር ተከትሎ ብዙ አይነት በሽታዎች ይመጣሉ። እኔ እግዚአብሔር ይመስገን ከእግዚአብሔር እርዳታ ጋር ራሴን በጣም እጠብቃለሁ። የሚያወፍሩኝ ምግቦችን አልበላም። እንደዚህ አይነት አትክልት፣ ፍራፍሬ፣ ሰላጣ እንደዚህ አይነት ነገሮችን ነው የማበዛው አብዛኛውን ጊዜ። በተለያየ ጊዜ የተለያየ ነገሮችን አልፎ አልፎ እንደ እንቁላል፣ እንደ ስጋ፣ ቀይ ስጋ ነገሮችን እመገባለሁ። እሱንም አልፎ አልፎ ነው። ስኳር ባትጠቀሙ እላለሁ። ጣፋጭ ነገር ብትቀንሱ እላለሁ። ስለዚህ የመዳም ቅመሞች ሁላችሁም እንደዚህ በተለያየ ጊዜ ራሳችሁን ብትጠብቁ እንዳትወፍሩ። ውፍረት ያስጠላል። ውፍረት ከማስጠላቱም አልፎ በሽታ ነው የሚያመጣብን። ስለዚህ እንዳትወፍሩ ጥንቃቄ አድርጉ። እንዳትወፍሩ ምግባችሁን አስተካክሉ። ስፖርት እንኳን መስራት ባትችሉ፣ ጊዜ ባይኖራችሁ፣ ቦታ ባይመቻችላችሁ በምግብ ራሳችሁን ጠብቁ። በቃ ጎበዝ ሰራተኛ ነው የምትሆኑት፣ ንቅት ያለ ሰራተኛ ነው የምትሆኑት። ሰውነታችሁ ጥሩ፣ ሚዛናችሁ ጥሩ ይሆናል፣ ክብደታችሁ የተስተካከለ ይሆናል፣ አቋማችሁ የተስተካከለ ይሆናል። እራሳችሁ ልብሳችሁ ለብሳችሁ ስታዩ ቁመናችሁ በጣም ደስ ይላችኋል። ውስጣችሁ በጣም ጥሩ ነገር ነው የሚሰማችሁ። ሰውነታችሁ ካልወፈረ ለበሽታ አትጋለጡም። ሁልጊዜም እናንተ ጠንካሮች ናችሁ። ሁልጊዜ ከሰዎች ቀድማችሁ ነው የምትገኙት። በስራችሁ የተመሰገናችሁ ትሆናላችሁ። ጤናማ ስትሆኑ፣ ሰውነታችሁ የተስተካከለ ሲሆን፣ ሰው በጣም ሰውነቱ ግዙፍ ሆኖ እንደው ስራ የሚሰራ ሰው እንኳን የሚሰራ አይመስልም። ሰውነቱ ስለሚያስጠላ ስለሚከብድ፣ ለሰዎችም ስለሚከብድ። እውነቴን ነው። እኔ አንዳንዴ ሰውነቴ ይጨምርብኛል፣ አንዳንዴ ችላ አላለው። ችላ በምል ሰዓት ሰውነቴ ሲጨምር፣ እውነቴን ነው፣ ራሴን በራሴ አፍራለሁ። በመስታወት ራሴን ሳይ ቦርጬ ወደዛ ከኋላ ወደዛ ከፊት ለፊቴ ወደዛ ሲሆን በቃ ቅርጼ ሲበላሽ በጣም ነው ማፍረው። በራሴ አፍራለሁ፣ እሸማቀቃለሁ። ወዲያውኑ እከታተላለሁ። ስፖርት በመስራት የተለያዩ ምግቦችን የማያወፍሩ ሰላጣ በማዘውተር እንደዚህ አትክልት በማዘውተር ፍራፍሬዎችን በመብላት ጥሩ እንቅስቃሴ ስራዬ ላይ ትኩረት አደርጋለሁ። ስራዬ ላይ በጣም እንቀሳቀሳለሁ። በጣም እራመዳለሁ። በምራመድ ሰዓት ሰውነቴ አይከብደኝም።
ሰውነቴን ስለምጠብቅ በጣም ራመዳለው። ይሄ የሰው ቤት ስራ ነው፣ የሰው ሀገር ነው። ባይሆን እንኳን ሀገር ውስጥም እንኳን ብንሆን ራሳችን መጠበቅ አለብን። እዚህ ደግሞ በሰው ሀገር ያለን ብዙ ነገሮች እንደ ጣፋጭ ነገሮች ብዙ ነገሮች ስለሚመቹን ይመስለኛል እሱን ብናስተካክል እላለሁ። ብናስተካክልና እንደዚህ እንደኔ አትክልቶችን እንደዚህ ጠበስ ጠበስ አድርገን በተለይም እኔ አብዛኛውን ጊዜ እራቴ ሰላጣ ነው። አብዛኛውን ጊዜ እውነት ለመናገር ሰላጣ ነው የምበላው። ዳቦ ስትበሉ ነጭ ዳቦ አትብሉ። ነጭ ዳቦ ምንም አያደርግም። እንደዚህ ብራውን ዳቦ ሳይበዛ እንደዚህ ከአትክልት ጋር ከሰላጣ ጋር ብራውን ዳቦ እንደዚህ ቡኒው ዳቦ ብትጠቀሙ ለውፍረት አትጋለጡ። ነጭ ዳቦ በጭራሽ በተለይ ካሜራ ስለሚገባበት ይሄ ኩፍ የሚያስብለው ካሜራ እርሾ የፈረንጅ እርሾ ስለሚገባበት ለእኛ ጥቅም አይሰጠንም። ባታዘወትሩ እላለሁ። ባታዘወትሩ እንደዚህ ዝም ብሎ በትንሽ ጨው የተጋገረ የገብስ ዳቦ ብትበሉ ለውፍረት አያጋለጣችሁም። ለእናንተም ጠቃሚ ነገር ነው፣ ጥንካሬ ነው። ገብስ በተፈጥሮ ሰዎችን ጠንካራ ያደርጋል ይባላል፣ ይጠግናል፣ ጠንካራ ያደርጋል ነው የሚባለው። ስለዚህ እንደዚህ ብራውን ቂጣ ብትበሉ፣ ብራውን ዳቦ፣ ብራውን ቂጣ ብትበሉ በጣም ይጠቅማችኋል ማለት ነው። በጣም ትጠቀሙበታላችሁ። እውነቴን ነው የምላችሁ። እኔ ሁሌም ለመዳም ቅመሞች ሁሌም ምክሬ ራሳችሁን ጠብቁ ነው። ራሳችሁን ጠብቁ፣ ከበሽታ ራሳችሁን ጠብቁ። ከበላችሁ ምግባችሁ ከተስተካከለ በየሰዓቱ ምግባችሁን ከበላችሁ እንደዚህ የማያወፍር ነገር ከበላችሁ ጠንካራ፣ ሁሌ ደስተኛ ነው። ሰው ጤነኛ ከሆነ ምንም እንኳን ባይኖረው ማለት ነው፣ ምንም እንኳን ባይኖረው ጤነኛ ከሆነ ደስተኛ ነው። ጤነኛ ከሆነ ደግሞ ይሰራል። ከሰራ ደግሞ ገንዘብ ያገኛል፣ ለውጥ ያገኛል። ከተለወጠ ደግሞ ደስተኛ ነው፣ በራሱ ደስ ይለዋል። ስለዚህ ጓደኞቼ የመዳም ቅመሞች እንደዚህ ራሳችሁን ጠብቁ እላለሁ። አሁን ምሳዬ ሰዓት አለፈብኝ። የምሳችሁ ሰዓት የተጠበቀ ይሁን። ሁሌም እንደዚህ በዚህ ሰዓት እበላለሁ። በእርግጥ ይሄ ቪዲዮ እስከሚደርሳችሁ ሊቆይባችሁ ይችላል። አሁን ከቀኑ በኢትዮጵያ አቆጣጠር 7 ሰዓት ነው። በዚህ ባለሁበት ሀገር ደግሞ 1 ሰዓት ነው። እንደውም ትንሽ አርፍጃለሁ ማለት እችላለሁ። 12:30 አንድ ሰዓት በቃ በልቼ የምጨርስበት ሰዓት ነው። ጠዋት ደግሞ እኔ በጠዋት ንቁ ስለምሆን ጠዋት ነው ቁርሴ፣ ቡናዬም ቁርሴም በጠዋት ነው። እና በሌላ ጊዜ ደግሞ በሌላ ቪዲዮ አገኛችኋለሁ። ሌላ ነገሮችን ደግሞ ምን አይነት ምግብ እንደምመገብ እራቴን ደግሞ ምን እንደምበላ በቀጣይ ቪዲዮ አሳያችኋለሁ ማለት ነው። የመዳም ቅመሞች እኔ ለእናንተ ነው ምክሬ። ምንም እንኳን የሰው ቤት ስራ ቢበዛባችሁ፣ ምንም እንኳን በተለይ እንትን ውስጥ ማድ ቤት ውስጥ ምግብ ሰራተኞች ከሆናችሁ ብዙ ምግቦችን አትብሉ። ብዙ ጊዜ እናንተ ትወፍራላችሁ። ምግብ የምትሰሩ ሴቶች በጣም ወፍራም ትሆናላችሁ። ለምን? ከዛም ከዚህም ስለምትቀማምሱ ይመስለኛል። ስለዚህ እናንተም ራሳችሁን መጠበቅ በእጃችሁ ከሆነ እንደዚህ እንደዚህ አይነት ነገር ከጎን ለሰዎቹ ከሰራችሁ በኋላ ለራሳችሁ ደግሞ እንደዚህ የማያወፍር ነገር ከጎን ብትሰሩ በጣም ትጠቀማላችሁ እላለሁ። የዛሬ ቪዲዮ ይሄ ነው። እንግዲህ ለመዳም ቅመሞች ራሳችሁን ጠብቁ፣ በሰው ሀገር ያላችሁ ራሳችሁን ጠብቁ፣ እንዳትወፍሩ። ከውፍረት ጋር ተከትሎ ብዙ በሽታዎች ይመጣሉ። ስለዚህ ከነዛ ሁሉ እንድትጠነቀቁ ምክሬ ነው የዛሬ። ኑሩልኝ የመዳም ቅመሞች፣ ወዳችኋለሁ። ኢትዮጵያ ለዘላለም ትኑር። አሁን ወደ ምሳዬ ልሂድ። ቻው ቻው፣ ባይ ባይ።